ወሰብሳቤ ክፍል 26 ደራሲ ያለው አክሊሉ ይህን ክፍል 26ን በመተረክ ወደናንተ እንዲደርስ ያደረጉት ኢዮብ ዮናስ ቲጂ የፍቅር ቅኔ እና ገሊላ ግርማ ናቸው ክፍል 26 ወሰብሳቤ እነሆ ወሰብሳቤ ክፍል 26 ማምሻውን ታደለ ህክምና መምሪያ ውስጥ ከሚሰራ አንድ የቀድሞ ወዳጁ ጋር ቀጠሮ ይዞ ስለነበር በተባለው ሰዓት በስፍራው ደረሰ ዣምበል ታደለ ይባላል ወንድሜ ነው ተዋወቁት አለሽ አለቃ ገነነ ዶክተር ደጉን ወደ ጎን እያየ ጦር ሰራዊት ወንድም እንዳለ ነገር ሄኝም ነበር ከዘመዶቻችን ሁለታችን ተወክለናል አንበቃም ትበቃላችሁ አለ ዶክተር ደጉ ፈገግ ብሎ ከተወወቁ በኋላ ወደ አረግ ቡና ቤት ገቡ እንግዶቹ ባለቤቷን ያውቋቸዋል ገና ሲገቡ በፈገግታ ተቀብለው። ከሰፊው ሳሎን ማዕዘን አካባቢ በሸንበቆ ተሽቀብንና ወደ ተሰራች ትንሽ ክፍል ይዘዋቸው ዘለቁ ምን ልታዘዝ የሚባል ጥያቄ ሳይከተል ደንበዣ ውስኪ ይዘው መጡ በአገር ባህል ልብስ የተዋቡና ሹሩባ ተሰርተው ጸጉራቸው በረጅሙ ጀርባቸው ላይ ያጀረገደ ደርባባ ወይዘሮ ናቸው ከቀኑ 12 ሰዓት የጀመሩ እስከ ምሽቱ አምስት ሰዓት ድረስ ራትም እዚሁ ተመግበው ውስኪ እንደ ጎርፍ ሲፈሳመሹ ወንድም ቁረጥ የከተማ ሰዎችን ነው የሚመስለው አለ ዶክተር ደጉ ኑሮው እዚሁ አይደል ለዚህ ነው የተስማመው አሁን ይልቅ እናታችንን አይቷት እንዲመጣ ቶሎ ላክልኝ ባክ ተነጋገርንኮ አለ መነጽሩን አውልቆ አይኖቹን እየጠራረገ ሆስፒታል ካርድ አለኝ ብለኛል ሲል ጠየቀው ታደለን አዎ በፊት ቆስዬ ሳለ የወጣልኝ ካርድ ነበር ኖ እሱ አይሰራም ነገ ጠዋት ቢሮዬ ናና እንነጋገራለን አምስት ሰዓት ሲሆን ዶክተር ደጉ ወደ ቤቱ ሄደ ሁለቱ ሌላ ቦታ ገብተው በደስታ ስሜት ሲጨዋወቱ ቆይተው ገነነ ወደ ቤቱ ሲሄድ እሱም እያፏጨ ወደ ሳባ ዘንድ በረረ በማግስቱ ጠዋት ወደ ዶክተሩ ቢሮ ሄደ ካርዳስ አስወጥቶ ለቀለቀበትና ለጉባኤ ውሳኔ የተመራበትን ማስረጃ አሲዞ ከወር በኋላ በቀጠሮ ሁለት እንዲቀርብ ነግሮ አሰናበተው እየከነፈ ወደ ድንቁ ዘንድ ሄዶ ደስታውን አበሰረው ተሳሳሙ እላንተ ደግሞ አለታደለ አምላክ የፈቀደውን ሁሉ በገንዘብም በሰውም በማድረግ አብረን እንደወጣን አብረን እንገባለን አለው ግድ የለም ባክ ነገሩ መስመር የያዝ እንጂ የገንዘብ ችግር የለም ብቻ ያንተ ይለቅ ሲል መለሰለት አዲስ አበባ ሱቅና አትክልት መደብር ያላቸው ቤተሰቦቹን ቢጠይቅ ወዲያው እንደሚልኩት ተማምኖ ከሱ እንደተለየ ወደ አምባሳደር ሄደ ማታ ጉዳዩን ለማስፈጸም በደጅ ጥናት ላይ በነበረበት ጊዜ የሙዚቃ ባንዱ ሥራ ላይ ነበር መሣሪያዎች ከተጠመዱበት ተፈታተው ሲጫኑ ደረሰ ወደ ሰፈር እንቅስቃሴ ሲጀምሩ እነሱን ለመከተል ወደ መኪናው ሲያመራ ሰማያዊ ፔጆ ውስጥ የተቀመጠ ግርማ ሞገሱ የከበደ አንድ ሰው በስሙ ጠራው ተጠግቶ ጤና ይስጥልኝ ብሎ ጨበጠው ሙሉ ጥቁር ሱፍ ለብሶ ካፖርት ደርቧል የፀሐይ መነጽር አጥልቆ ባርኔጣ ደፍቷል እንደምን አላወከኝም እንዲያውም አንተ በቃ ፎቶዬን በሰጠህ እንኳን እኔ ለመለየት አትችልም ማለት ነው ከዚህ በፊት እንተዋወቃለን ዓለም ነኝ ካራቫን ተዋውቀን ነበር አለባበስህ አደናገረኝ አትደውልልኝም ሲል ጠየቀው በተዝናና ስሜት ስራ ይበዛብኛል እንግዲያውስ አላለማየው በጋራ የሚያገናኝን ደስታም ሆነ ችግር ቢያጋጥምህ ደውልልኝ አብሮ አደጎችና ብዙ መከራ ያሳለፍነን ብትረሳኝ አልረሳም ደነዋል ብሎት በረረ የዚህ ሰውዬ ድብብቆች ጨዋታ ሊገባው አልቻለም ከአስመራ ምጽዋ ድረስ የዛሬው አነጋገሩ ደግሞ ተለየበት ወይ የኢብራሂም አለዚያም የዛች ልጅ ጣጣ ነው ብሎ ገመተ ይሁን እንጂ ይህን ከአቅም በላይ የሆነ ፈተና ማሰላሰል ዋጋ እንደሌለው አምኖ ባወጣ ያውጣው ብሎ ተወው ሳምንታት አለፉ የመሽለኪያውን ቀን እያሰበ አዲስ አበባ ባይን ባይኑ ትመላለሳለች የኬሪያ ጉዳይ እየጨለመ ለእይታም ተሰወረችበት ስልክ ሲደውል ጆሮው ላይ የዘጋች ታበሳጨዋለች። ድንቁ ሊያወያያት ቢሞክርም ከርቀት ሰላም እያለችው ከመበርገግ በቀር ልትጠጋው አልፈለገችም ወንጀል ውስጥ ተዘፍቄ ከብሩ ተስፋዬ እንዳልጨናገፍ ብሎ ለመሰብሰብ ቢሞክርም ፍቅሩ እየገነፈለ ጤንነቱን ይፈታተነው ገባ ይነጫነጫል እህል አይደፍርም እሷም በበኩሏ በተረበሸ ሁኔታ ውስጥ ናት ከወንድሟ ጋር እንዲተዋወቁ ስትነግረው ግንኙነታቸውን መስመር የሚያስይዝ ሥራ ይሠራል ብላ አምና ነበር ሆኖም የረባ ሙከራ እንኳን ሳያደርግ ጭራሽ አደፈራርሶት ቁጭ ሲል ግራ ተጋብታለች የአይን ረሃብ ለመሆን ብትሸሸግም ተመልሳ ራሷ እያረረችና እየናፈቀች በቃል ኪዳኗ ብቻ በመጽናት ላይ ነ ያለችው የታደለን ፎቶግራፍ ከነደብዳቤው ለወንድሟ አሳይታ ለባባ ነገረውና ይጨርስልኝ ብላ እንቅጩን ተናገረች ቤተሰቦቿ በዚህ ሞታከል መርዶ ተንጠው ምርጫዋን ለማስተው በሩጫ ላይ ናቸው ሰማሽ ኬራ አሏቷ ደም ትክዝ ብለው የአንቺን ምርጫ በፍጹም አልሽረውም ችግሩ ያው የሃይማኖት ነገር ቢሆንም እናየዋለን አንቺ ብቻ ተረጋጊ ለመሆኑ ቤቱ የት ጋ ነው ሲሉ ጠየቋት እኔ እንጃ እየጓደኛውን ግን አንዴ ሲናገር ሰምቸዋለሁ የት ነው አለ ላሊበላ ሆቴል አልቤርጎ ተከራይቼ ነው የምኖረው ሲል ነበር እናትየዋ ይህንን ሲሰሙ ጋደም ካሉበት ሶፋ ተወርውረው ሹሩባቸውን እያስተካከሉ ረተው አደም እንዴት ያለ ቀልድ ነው እንቅጩን ንገራትን እንጂ ከክርስቲያን ያውም ከአማራ ጋር ተጋብተህ ልጁን ላህ የአስመራ ህዝብ መተረቻ ሆነህ ያለ ቀባሪ ልትቀር አስበህ ከሆነ መልካም ምን አለባት ቀልዱ ይልቅ ረፊ ይችን ነገር ሌላ ሰው እንዳይሰማት አታዋርጅን በላት ሲሉ ተቆጡ እንደዚህ ነው አለች ኬሪያ ጉሮሮዋን እየተናነቃት ይህ ብቻ ነኝ ካማራ የተዋወቅኩት ከፈለግሽ ብላ ልትቀጥል ስትል ምን ትቆጥርልኛለሽ ከይራ አንቺ ከማንም ሚርኪ ጋር የምትድምሪ አይደለሽም እረተይ አታዋርጅን ሲሉ ለመኗት በአንድ እጃቸው ጭንቅላታቸውን ይዘው እየተመለከቷት ይሄ ማዋርድ አይደለም ማማ ወደድኩት በቃ ከፈለች ታኒቅ ሞት ብላ ንግግሯን አቋርጣ እያለቀሰች ወደ መኝታ ክፍሏ ገባች! አብዲ ግራ ተጋብቶ ሁሉንም በዝምታ ያዳምጣል አባቷ ተከትለዋት ገቡና እንባዋን እያባበሱ አይዞሽ ኬራ እናትሽን አትስሜያት እኔና አንቺ እንጨርሰዋለን ታደለ ያልሽውን ነገ ጠዋት አነጋግረውና አሉ የሚሞኑበት ቢያጡ ግራ ተጋብተው እንትን እናረጋለን እሺ አለች ጥቂት ተረጋግታ አብዲ በእናቱ አነጋገር ተበሳጭቶ ለምን ባባ በጥበብ የያዘውን ታበላሽበታለሽ ማማ ሲል ጠየቃቸው አንተ ደሞ ዝም በል ሙጥ ማጣ እንዲህ ያለ ነገር አስለምዳችሁ ነው መከራ የመጣው እንኳን አንዴ ለምን መቶ ጊዜ እየተመላለሰች አትሞትም አሉ የማይብሰከሰኩላት ይመስል ለዚህ ጉዳይ ያላቸው ጥላቻ እያንገሸገሻቸው አምራ ክርስቲያን እዋይ ብላአንትት ዞር በልልኝ አሉ የሚማቱበት አንዳች ነገር ፍለጋ አይናቸውን እያንከራተቱ በማግስቱ አቶ አደም ወደ ወልዴ መኖሪያ በጠዋት ሄዱ ጤናአይዝጥልኝ መምህር ወልዴ ማለት እርሶ ኖት አዎ ጤናአይፅጥልኝ አለ የሚያነበውን መጽሐፍ ከድኖ እንዲቀመጡ ወንበር እያሳየ ሙሉ ልብስ ከነከረባቱ ለብሰዋል። አቀራረባቸውና አነጋገራቸው የፊደል ዘር እንደ ያስታውቃል መልከ መልካም ሲሆኑ ፈገግታቸው የበለጠ መስህብ ሆኖ ንግግራቸው እንዲደመጥ ያግዛቸዋል እድሜያቸው በአምሳዎች ውስጥ ነው ሳላስቸግርህ አልቀረውም አሉት ምንም ችግር የለም ንባብ ላይ የነበር ይመስለኛል አደም እባላለሁ የኬራ አባት ነኝ ሲሉት ወሽመጡ ተበጠሰ አይኖቹ ሳይሆኑ የአይኖቹ ልብ ፈጠጠ ባለፈው ፖስታ እንኪ ሲላት አመናጭቃው ሄዳ ነበር ከዚያ ጋር የተጓተተ ሳንካ በስራው ላይ ችግር ሲያርከፈከፍበት ታይቶት እየደነገጠ ኦ ኬይራ አውቃታለሁ አላቸው መዳረሻውን ለመስማት ሰብሰብ ብሎ ጆሮውን እያቀና አዎ ጥሩ መምህር ልጆቹን ያውቃል አመጣጤ ለትንሽ ጉዳይ ነው ይቅርታ አንተ ያልሁ ልጅ እግር ነህ ብዬ ነው ና እንደማትከፋ አምናለሁ እና ምንም እንኳን ካለ እውቀቴ በሙያ ህገ ብቼ ብናገር ወጣቶች በትምህርት ዘመናቸው እድሜያቸው የሚያስከትለውን ተጽዕኖና ውጣውረድ በተግባር የምታውቀው ነው በአቀባበሉም በሥነ ምግባሩም ያስቸግራችኋል ይገር ይገርመሃል ወዳታለሁ ልጁን ላይ ወዷት ነው ወይ እንዳትለኝ ከሁሉም አብልጬ ነው የማያት በትምህርቷ እንድትበረታልኝ በእኔ በኩል ብዙ እጥር አለው እዴ በጣም ጎበዝ ነች አለ በውስጡ ይልቅ መጨረሻውን አፍርጠው ይንገሩኝ እያለ አዎ አንተ ታውቃታለ እና መችም የዘመኑ እምነት እየሆነ ነፃነቷን ልጋፋት አልፈልግም ብፈልግም ሊሆን አይችልም ተርፉ ትዝብት ነው ጥላቻና አደጋ ማስከተል ብቻ ነው ይገር መሃል ከቅርብ ጊዜ ወዲህ በትምህርቷ ደከም እብላለች ጓደኛ ከሆነ ልጅ ጋር በግል የተዋወቀች ይመስለኛል ልጄ በራሷ ተማምና የምትኖር ሙሉ ሰው እንድትሆንልኝ ነው ጥረቴ ፍቅሯን ፍቅሬ እለዋለሁ የማይስማማት ለእኔም እና ጓደኛህን አግኝቼ ስለ አንዳንድ ጉዳዮች ላወያየው ፈልጌ አድራሻውን ለማግኘት አልቻልሁም አመጣጤ ከብሱ ጋር ገጽ በገጽ እንድታገናኘኝ ካለዚያም መስሪያ ቤቱ ብትገልጽልኝ ደውዬ እንዳናግረው ብትረዳኝ ፈልጌ ነው ለዚህ ነው እንግዲህ በጠዋት መጥቼ እየጨቀጨኩ ኦ አይ ይኖራል እኔ እንጂ ይኖራል ብዬ አልገምትም ካየውት ቆየው ስልኩን ደግሞ ይገርሞታል ለእለት በእለት እንገናኝ ስለነበር ጠይቄው አላውቅም መስራ ቤትም ሳይቀይር የቀራ አይመስለኝም ሲል መለሰላቸው እየተጠራጠረ በፊት የሚሰራበትን ከነገርኸኝ እዚያ ደውዬ አሁን ያለበትን ሊነግሩኝ ይችላሉ ድንገት ካለ አይ ብሎ ንግግሩን ሳይጨርስ ለመደበቅ መጣጣሩን ተገንዝበው ትክክል ነ ደስ ላይላቸው ይችላል እንግዲያውስ እንዲህ እናድርግ መቼም አንዴ ደፍሬ ያለውና ተቸገርልኝ ሰሞኑን ካገኘሁ በማንኛውም ሰዓት እቤት ደውሎ መልእክት ይስጥና ይቅጠረኝ በተረፈ በሌላ ጊዜ ተገናኝተን እንጨዋወታለን ደህና ዋልልኝ ብለው ተወጡ ወልዴ አደጋ መኖር አለበት ብሎ ገመተ ከአካባቢው ባህል ወግና እምነት አንጻር እኒህን የመሰለ ዲታ ልጃቸውን ለወታደር ይሰጣሉ የሚል ግምት ጨርሷል አልታያለው ይህን ነገር ብሞት አልተነፍስለትም የሚል ድምዳሜ ላይ ደረሰ ሌላ አንድ ሳምንት አለፈ እነ ሰሞኑን አስመራ ይገባሉ ተብለው ይጠበቃሉ ኢብራሂም ስድስት ጉርድ ፎቶግራፎቹን ተቀብሎታል ክትትሉ ከታደለ አልፎ በሳባ በወልዴና በኬሪያ ቤተሰቦች ላይ ሳይቀር በሲቪል ደህንነቶች በኩል ተይዟል። እስካሁን የተገኘ ጭብጥ ባይኖርም እንደርስበታለን በሚል እምነት ቀጥሏል ከሙዚቀኛው ውስጥ በደህንነቱ እዝ ስር ያሉ አባላት ስለ እሱ የዕለት ከዕለት ሪፖርት ያቀርባሉ ከፖለቲካ መምሪያ አንዳንድ ሰራተኞች ጋር ሲብላላ የቆየው ውዝግብ በስሎ ጋሃድ ሊወጣ የፈቀደን እግር መንቀል ይጠብቃል ይሁን እንጂ በሆዱ ሞኞች እሱ ሞስኮ ሲበር እኔ አዲስ አበባ እንደምፈተልክ ማን በነገራችሁ እያለ ይጽናናል የኬሪያን ጉዳይ ብቻ ነው መላ ያላገኘለት ፍቅር ወለዱ እልህ አንገቱ ደረሰ ጊዜው ማለዳ ላይ ነው ወደ ሥራ ለመሰማራት ሁሉም ከየምግብ ቤቱ እይወጣ ወደ ፎሌን ሜዳ ይሯሯጣል የክፍለ ጦሩ ቀሪ ክፍል ሠራተኞችና የየብርጌዱ አባሎች የቁጥጥር ቦታ አንድ ላይ ሲሆን ሙዚቀኛው የራሱ የፎሌን ሜዳ አለው ታደለ ከባሻው ሪፖርት ለመቀበል የሰላምታ ጽፋ ለመስጠት እጁን ሲያነሳ በጦር የተወጋ ያህል መላ ሰውነቱን የሚያንዘረዝር አንዳች ነገር ወረረው ከሰልፈኛው ጀርባ ሻምበል ፈቀደና ሻለቃ ሺበሺ እየመጡ ናቸው ቀን ይሁን ሌሊት እውን ወይም ቅዠት ጠፋበት አጠገቡ ደረሱ ፈቀደ እንደምነ ብሎ ጨበጠው ሽበሽም አከታትሎ በለሰለሰ አንደበት ታዲያ አስታዴ ደናነ ብሎ ጨበጠው ትንፋሽ አጠረው አይኖቹ ዙሪያ ገባውን ይበረብራሉ የተሰለፉት የጦር አባሎች ሳይቀሩ የሆነ ሽብር እንደተዘራበት እስኪጠራጠሩ ድረስ ተቅበጠበጠ ጓድ ሺበሽን ከጦሩ ጋር ስለምናስተዋውቃቸው አባሎች ወደ አዳራሽ ይግቡ አለፈቀደ ምን አልኸኝ ጦሩ ወደ አዳራሽ ይግባ አለው ስሜቱ ጠልቆ እየተሰማው እሺ ባሻ አስገባቸው ካለ በኋላ ቀጥ ብሎ ወደ መኝታ ክፍሉ ገብቶ ተቀመጠ ፈቀደ ተከትሎት መጣና ተነስ እንጂ ጦርህ ሲገባ አዛዡ ወጥተ ተሄዳለ እንዴ አለው ምን አልኸኝ ፍቄ ነውር ነው ምጥተህ ቁጭል እሺ አለና ተነስቶ ቆመ ትንሽ እንደ መተከዝ ሲል ቆይቶ ማካሮቭ ሽጉጡን ከራስጌው መዞ በወገቡ ሊሽጠው ሲል ፈቀደ ተቆጥቶ ወደ ጣላክ ምን ያደርግልል አለና አስጣለው ወደ አዳራሽ ሲገቡ ከሙዚቀኛው በተጨማሪ ሌሎች የጦር አባሎችም እየመጡ በሰልፍ ገቡ የቀሪ ክፍሉ አዛዥ ካድሪዎችና መኮንኖች ቦታ ቦታቸውን ያዙ ሻምበል ፈቀደ ለትምህርት ወደ ውጭ ሀገር የሚሄድ መሆኑን በመጥቀስ በምትኩ የክፍለ ጦሩ የፖለቲካ መምሪያ ኃላፊ ሆኖ የተመደበው ሻለቃ ሽበሺ ለሰራዊቱ የመተዋወቂያ ንግግር እንዲያደርግ ጋብዞት ሽበሺ አጭር መልእክት አስተላልፎ ጦሩ ተበተነ ከስብሰባ መልስ ታደለ የቢሮውን በር ተደግፎ እጆቹን በኪሱ ከቶ ይተክስ ጀመር ፈቀደና ሽበሺ ወደ ሲመጡ እያየ አያያቸው ጋብዘን እንዳንል በረን አንቀህ አላስገባ ማለት ነው አለው ፈቀደ ግቡ ግቡ አላቸው ከእንቅልፉ እንደባነነ ሁሉ በርግጎ ቁጭ ከማለታቸው የቀሪ ክፍሉ አዛዥ ፈቀደን ጠርቶት ሲወጣ ሁለቱ ተፋጠጡ አይናፋርነት አፋርነት በተላበሰ ገጽታ አንገቱን ሰብሮ በቀዘቀዘ አነጋገር በእውነት ወደዚህ ተቀይራ አልስባል በጣም ነበር የተደሰቱት ወደ ግንባር ከመሄዴ በፊት ለጥቂት ቀናት እዚሁ ስለምቆይ በሰፊው ላነጋግረ እፈልጋለሁ ነገ ጠዋት ላግኘ አለው እሺም እንቢም ሳይል እየተጉረጠረጠ ተዘጋ በዝምታው ተረብሾ አይኖቹን ከወዲያ ወዲ ሲያንከራትት ፈቀደ ተመልሶ መጣና የሚቸኩልበት ጉዳይ እንዳጋጠመው ገልጾ በአንድ ሰዓት አውራሪስ ሆቴል እጠብቀሃለሁ አለውና ከሽበሺ ጋር በዋዝ በረሩ እነሱ እንደ ሄዱ የኪነቱን ካድሬ የፋይናንስ ኮሚቴ ለስብሰባ ጠራቸው ሐጂውን ለመሸኘትና መጪውን ለመቀበል ቀለል ያለ ግብዣ ለማዘጋጀት ገንዘብ እንዲወጣ አስወስኖ መሰናዶውን በማግስቱ ለማድረስ ጥድፊያውን ቀጠለ እነሱን እንዳሰናበተ ስልኩን ጎተተና በየአቅጣጫው መደወል ቀጠለ ቀን አለቀ ያሉት ይመስላል መጀመሪያ ማስተናገጃ ደውሎ ድንቁን ቢሮ ድረስ እንዲመጣ ነገረው ቀጥሎ ሳባን እንግዳ ይዤ ስለምመጣ ጥሩ ራት አዘጋጂ ብሎ ነገራት አሁን ደግሞ ከዚህ በፊት ድምፁን ስትሰማ ጆሮው ላይ እየዘጋች ላስቸገረችው ለኬይሬ አደወለ አለችው ራሷ ኬሪያ መሆንሽን አውቅ ያለው የምነግርሽን በጥንቃቄ አዳምጪ በህይወቴ ላይ ብዙ ቀለድሽ ዛሬ በግድም በውድም ላገኝሽ ፈልጋለሁ ምን ሆነሃል ምንም ልሁን አያገባሽም እንዳገኝሽ ብቻ ጉዳይ ካለህ አሁን ኑ ንገረ ላገኝሽ ፈልጋለሁ በጭራሽ አታገኘኝም መልእክት ካለ ለድንቁ ስጠውና በአስራ አንድ ሰዓት እዛ ይጠብቀኝ አልችልም ላገኝሽ ፈልጋለሁ እንጂ አለህ አለችና ጆሮ ላይ ዘጋችበት ምን ማድረግ እንዳለበት ሲያሰላስል ቆይቶ ደብዳቤ መጻፍ ጀመረ ለኬሪያ አደም ለመጨረሻ ደብዳቤ አጭርና ግልጽ መልስ እፈልጋለሁ አልፈልግህም ወይም ወደሃለሁ በይኝ ቁርጡን ከነገርሽኝ ነፃነትሽን አሳጥቼ በግድ ውደጅኝ አልልሽም። የዚህን መልስ ነገ ለድንቁ ስጩ ሌላ አተታ አልፈልግም ምክንያቱም የማይረሳ የሚያንገበግብና የሚያሳዝን ተደራራቢ በደል እንዳይደርስብሽ ቁርጠኛ ሐሳብሽን ግለጭልኝ በጨዋነቴ ብተማመንም ብልሹ አመልሽን ለመሸከም እያቃተኝ ስለሆነ በመወስደው እርምጃ እንዳላስከፋሽ እድሉ በጅሽ ነው ቻው ደብዳቤውን በፖስታ ከቶ ከተቀመጠበት ሳይነሳ ድንቁ መጣ የሽበሽን መምጣት ነገረው አመዱ ቦኖ አፉን ይዞ አቀርቅሮ ቀረ ንግግር ተከላክለው ለየብቻቸው በሐሳብ ሰመጡ ድንቁ ከዚህ ውጪ ሌላ መርዶም ሰምቷል ጠላት የማጥቃት እንቅስቃሴ ስለጀመረ ቦርድ መውጣት ለከፍተኛ ሕክምና መሄድና ለፍቃድ መላክ ላልተወሰነ ጊዜ ታግዷል የሚባል መረጃ በስብሰባ ላይ ተገልጾላቸዋል የባሰባቸው ካልሆኑ እንዲህ ባለ ወቅት ሐኪሞች ቢወስኑም የሁለተኛ አብዮታዊ ሰራዊት አስተዳደር አንዳንዴ ውሳኔውን መልሶ እስክሪን በማድረግ ልዕለ ሥልጣኑን ተጠቅሞ ይሽረዋል ለህክምና ቀጠሮ ጥቂት ቀን ቀርቶኛል ከውሳኔው በኋላም ደብዳቤው አስተዳደር ደርሶ ይሁንታ አግኝቶ ትራንስፖርት እስኪፈቀድ ገና ይቆያል ስለዚህ ዶክተሩ ከነገ ወዲያ እንዲያቀርበኝ ሄጄ ልለም ነው በላርፈ ተቀመጥ እንኳን አንተ ጤነኛ ቁስለኛውም እንዳይሄድ ተብሎላል መቼ ተነቦልናል ይልቅ ሚስጥሩን ለአዛዡ ንገራቸውና ፈቀደም ሳይሄድ ይርዳ ይህ ሰውዬ ባላንጣዬ ስለሆነ ይገድለኛል በላቸውና ወደ ሌላ ክፍል እንድትቀየር ያግዙ አለው እሱ ግን የኬሪ ደስታ በአካላቴ ሰርጾ ጣዕሙን አጣጥሜ ልፈንዳ ሲል ወስኖ መልስ ከልክሎት ቆየና እንካ ይህን በኋላ ስጣት አለው ፖስታውን አውጥቶ ተቀበለው ከምሽቱ አንድ ሰዓት ላይ በቀጠሯቸው መሰረት ከፈቀደ ጋር ሲገናኙ ሲጫወቱ የሚያመሹ መስሎት ነበር አልቆዩም ከሰዎች ጋር ግብዣ አለብኝ መልእክት ሳልነግረ እንዳልሄድ ብዬ ነው ስሮጦ የመጣሁት እኔ ደሞ ራት አብረን እንድንበላ አስቤ ነበር ቅርታ ልቀር አልችልም አሁን ቁም ነገሩ ባጭሩ እንጫዋሁት ከሺ በሺ ጋር ጥሩ ግንኙነት እንዳልነበራችሁ አውቃለሁ ይገርመሃል ጸባዩን በጣም አሻሽሏል ከፖለቲካ መምሪያም ማስጠንቀቂያ ተሰጥቶት ነው የተዛወረው ስለ አንተ ጉዳይ አንስተን የሰው ወሬ ሰምቼ አፋበት ከስራ ላይ አንስቸው ነበር በጣም ተሰምቶኛል ብሏል ከዚህ ሌላ የክፍለ ጦር አዛዥ በሚገባ ስለሚያውቁ ችግር የለብህም እኔም ጠቋቁሚ ጠቋቁሚያቸዋሉ አለፈው ለመቀየር ተሯሯጥ ያልሁ ጥርጣሬ ስለነበረኝ ነው ካለምንም ስጋት ስራ አለው ጥሩ ለማንኛውም ነገ አነስተኛ የመሸኛ ግብዣ ስላዘጋጀን በምሳ ሰዓት እንድትገኙልን አለው ልቡ ግግር እንዳለ ፈቀደ እሺ ብሎት ሄደ ሳባ እንግዳ ሳይዝ በመምጣቱ ተናደደች በመጀመሪያ የማይመጣ ሰው አይትጠይቅም እንደ ነው ሽሙ ነው እንግዳ ፕሮግራም ሳያደረግ ማሸገር ጥሩ ነው እኮርስ የሚሄድ ስለሆነ በየቦታው ይጎትቱታል ቢሆንስ እዚህ ይመጣለ ያለው ፕሮግራም አይደል ቆጠሮ እንደ ፈረንጅ ነው የሚሆነው ወይ ቢቀር እንኳ ያቺ ሚስት አታመጣም ነበር በጭንቀት ሲታመስ ውሎ ቀኑ እንደ አላወቀችለትም ትክዝ እንዳለ ይሄን አባባል ብትተዩ ምን ሰባ አላት እኔ ተውህ ሌባ አንተ ራስህ ተው ይልቅ አሁንስ ጠፋች ሆናለች መሰል እሷ ዘንድ አይትሄድም እማን ዘንድ ኬሬ አናታ ያላወቋት መሰለ የእሷን ቤትና የእኔ ዘመድ ጎረ ናቸው ካየቻት ጀምሮ ልቧ ሽንክፍ በማለቱ በሌላ ቀንም አድብታ ከትምህርት ቤት ስትመለስ በመኪና እስከ ቤቷ ተከታትላት ነበር የገባችበትን ስታይ ቤተሰቧንና ራሷንም የሚያውቁ ዘመዶቿ ጎረቤት ሆና አገኘቻት የቅናት ስሜቷ በረደ ሀብታሞች ስለሆኑና የእስልምና ሃይማኖት ስለሚከተሉ በዋዛ በእጁ እንደማትገባ ተማመነች ደጋግማ ስትከታተልም አብረው አላገኘቻቸውም ስሟን ከዚያ ነው ጠይቃ የተረዳችው በሰከና አንደበት እማን ዘንድ ነው ያልሽኝ አላት ኬሪያ ዘንድ ነዋ ብትፈልግ እሷን እንኳን አንተ የኛ አገር ልጅ እንኳን አይሰጧትም ትድከም መስሎ ከነበረ ሞኛ እኔ አውቃቸዋለሁ እናቷን ወደ አባቷ ለምን ብሎስ ካንተ ጋር ቀልድ አደረካቸው መሰለኝ የድንቁ ጓደኛ መሆኗን ታውቂያለሽ በየጊዜው ስለሚጣሉ እየለመንኩ እንደማስታርቃቸው ሰምተሻል ለምን ሳታረጋግጭ ትጮያለሽ ለዚህ ነበር እሪ ስት የኖር አላት ቀጨም በሎ እዚህ ጊዜ በንዴት ከፊት ለፊቱ ቆመች ቆመችና ድንቁ ትላለ? ሌባ ምን ለማታ አልፈለኩ እኔ ሁለታችሁ በመንገድ ስትጨቃጨቁ አላየው አለችው ነገርኩሽ እኮ አንዴ ሳይሆን ሺ ጊዜ ልታይኝ ትችያለሽ ብዙ ጊዜ ስለሚጋጩ አስታራቂያቸው እኔ ነኝ ጓደኛዬ መሆኑን እረሳሽው ያልጠይቀው መሰልኩህ እሱ እንደናንተ ውሸታ አያደርግም ሌባ በጠዋት ከዚህ መስተናገጃ ሄጄ ተጠይቀዋለሁ ጠይቂው አላት በድፍረት ከራት በኋላ ተሰናብቷት ወጣ